የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በማ ሆቴል ባካሄደው አስቸኳይ ጉባኤ ባለ 11 ነጥብ የአቋም መግለጫ በማውጣት ጉባኤውን አጠናቋል የአቋም መግለጫ እኛ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በግንቦት 19 ቀን 2015 ዓም በጠራው አስቸኳይ ጠቅላላ የምክር ቤት ጉባኤ ላይ ተሳተፍን የጠቅላላ ጉባኤ አባላት የኡለማ ምክር ቤትና የክልል እስልምና ጉዳዮች ከፍተኛ ምክር ቤት አባላት በወቅታዊ የህዝበ ሙስሊሙ ጉዳይ ላይ ባደረግነው ምክክር የሚከትለውን የአቋም መግለጫ አውጣተናል አንደኛ በሸገር ከተማ የተደረገ ካለው የመስጅድ ፈረሳ ሂደትን አስመልክቶ በትናንትና ሁለት በአዲስ አበባ ከተማ በአኗርና ኑር መስጊዶች ዙሪያ የመስጅድ ፈረሳውን በሚቃወሙ ሲኖዎች ላይ በተፈጸመ ጥቃት ህይወታቸውን ላጡ ንጹሐን ሙስሊሞች አላ በሸሂድነት ወይም ሰማዕትነት እንዲቀበላቸው ለቤተሰባቸው ለወዳጅ ዘመዶቻቸው መጽናናትን አላህ እንዲሰጣቸው እንማጸናለን በግጭቱ ጉዳት ለደረሰባቸው ወገኖች በቶሎ መሻርን አላህ እንዲለግሳቸውም እንማጸናለን በትናንትና ሁለት በአዲስ አበባ በአኗርና ኑር መስጊድ የተፈጠረውን ክስተት እንደተፈጠረ ና የደረሰውን ሞትና ጉዳት መንስኤ የሚያጣራ ከመንግስትና የስልምና ጉዳዮች ምክር ቤት በጋር ያሉበት ገለልተኛ አጣሪ ቡድን በአስቸኳይ እንዲቋቋም እንጠይቃለን ሶስተኛ በኦሮሚያ ክልላዊ መንግስት በሸገር ከተማ እስላምንና ሙስሊሞችን በናቀ መልኩ በመስጅዶች ላይ ይደረገ ያለው የጅምላ ፈረሳ ሂደት በአስቸኳይ እንዲቆም እንዲሁም ለፈረሱ መስጊዶች የክሉ መንግስት ምክት ቦታ በመስጠት በአስቸኳይ ተመልሰው እንዲገነቡ በማድረግ ህዝበ ሙስሊሙ በይፋ ይቅርታ በመጠየቅ እንዲካስ እናሳስባለን በኦሮሚያ ክልልም ሆነ በሌሎችም የሀገራችን ክልሎች ለእምነት ቦታዎች ተገቢውን ክብርና ጥበቃ እንዲደረግ እንዲሁም ለመስጅዶች ካርታ በመከልከል ሆም ብሎ ቢሮክራሲውን በማንዛዛት ህዝቡን ላማረሩ ዘርፈ ብዙ ችግሮች መንግስት ተገቢውን ትኩረት በመስጠት በአፋጣኝ እንዲፈታቸው እናሳስባለን አምስተኛ በህገ መንግስቱ እውቅና የተሰጣቸው የእምነት ነፃነትን በመጻረር በሀገራችን አንዳንድ አካባቢዎች በተለይም በጉራጌ ዞን በጉንችር ሙስሊም ተማሪዎች ለይቶ ከትምህርት የማባረር ሂደት በአስቸኳይ ልባት እንዲሰጠው መሰል ችግሮችን በዘላቂነት ለመፍታትን በኢስላም ጠል ምክንያት በሙስሊሞች ላይ የሚደርስን ጥቃት በዘላቂነት የሚያስቀር ለሃይማኖታዊ መብቶቻችን የሚጥሱ አካላትን የሚቀጣ ህገ መንግስት እንዲወጣ እንጠይቃለን ስድስተኛ ህዝበ ሙስሊሙ ከመሪ ተቋም የኢትዮጵያ እስልምና ጉዳዮች ምክር ቤት ጎን በመቆም ሃይማኖታዊ መብቶችን ለማስከበር የሚደረገውን ጥረት በህጋዊ ና ሰላማዊ መንገድ ብቻ እንዲያደርግ ጥሪ እናደርጋለን ሰባተኛ የሃይማኖታችን ክብር ብሎም የአላህ ቤት የሆነው መስጅድ መድፈርና ና ማዋረድ እጅግ ውስጥን የሚያደማ ብሎም ስሜታዊ የሚያደርግ መሆኑ የመንግስት የጸጥታ አካላት በመገንዘብ ወደ ህብረተሰቡ ከመተኮስ እንዲቆጠቡ እናሳስባለን ስምንተኛ ህዝበ ሙስሊሙ የመብት ጥያቄዎችን ለማስከበር ከመሪ ተቋም መጅሊስ ጎን በመቆም በሚያደርገው ህጋዊ ትግል ለራሳቸው የፖለቲካ ፍላጎት ህዝበ ሙስሊሙን መረማመጃና መረማመጃና መጠቀሚያ ሊያደርጉ ከሚችሉ አካላት የማባባስ ግጭትን የማስፋት ቅስቀሳ ሴራ ራሱን እንዲጠብቅ ጥሪ እናደርጋለን ዘጠነኛ የህዝበ ሙስሊሙን የመብት ጥያቄዎች የምናስከብረው በአንድነት ና በመደማመጥ በመቆም ህዝበ ሙስሊሙ በየርከኑ ካሉ የስልምና ጉዳዮች ምክር ቤቶች ጎን በመቆም አንድነቱን በማጠናከር ለመብቱ ትግል ስኬት በአንድነት እንዲቆም ጥሪ እናደርጋለን አስረኛ መንግስት ኢስላም ጠል የሆኑና በመንግስት መዋቅር ውስጥ በተለያዩ እርከኖች ያሉትን አካላት በመገምገም ና በማጥራት ህዝብንና መንግስትን ሆን ብለው ለማጋጨት ና ሀገራችንን ወደ ለየለት ቀውስ ለመውሰድ እየሰሩ ያሉ አካላትን ፈትሾ ተገቢውን እርምጃ መውሰድ ተገቢውን እርምጃ በመውሰድ መዋቅሩ እንዲጠራ ጥሪ እናደርጋለን 11ኛ በሀገራዊ የምክክር ሂደት ላይ ህዝበ ሙስሊሙ በንቃትና በስፋት በመሳተፍ ለዘመናት ሲንከባለሉ የቆዩ የህዝበ ሙስሊሙ ችግሮችን ጥያቄዎችን አጀንዳዎችን በማንሳት ሁሉም ኢትዮጵያውያን በፍትሐዊነትና በኩልነት የምታስተናግድ ሀገር ለመገንባት በኩላችንን ጥረት እንድናደርግ ጥሪያችንን እናስተላልፋለን ግንቦት 19 ቀን 2015 ዓ ም አዲስ አበባ